ይህ ዘ ግሪን ሌጋሲ የተሰኘ ዓለም አቀፍ ፊልም ለመጀመሪያ ጊዜ በአራት ክልሎችና በሁለት የከተማ አስተዳደሮች የተለያዩ የአረንጓዴ አሻራ ተግባራትን ልዩ መስኮች በናሙናነት በመውሰድ የተሰራ ነው። የገጸ ምድር ልምላሜን መመለስ፣ የደን ግብርና፣ የደን ልማት፣ ዘላቂ የተፈጥሮ ደን አስተዳደር፣ የውሃ ምንጮች ጥበቃ፣ የከተማ አረንጓዴ ሥራና የችግኝ ማፊያ አስተዳደር ጉዳዮች በፊልሙ ለማሳያነት የተወሰዱ ናቸው። ሁላችንም አንድ እንደሆነን ታውቃላችሁ። ዛሬ እዚህ ዋርካ ዛፍ ስር ተቀምጠን ሳለን እናቴ ነገረችኝ ታሪክ ልንገራችሁ። እሷም በእናቷ የተነገራት ታሪክ ነው። እዚህ ሁላችንም አብረን የተቀመጥነው በመቶዎች እድሜ የሚቆጥር ካለው ትልቅ ዛፍ ስር ነው። ዛፎቹ አንዱ ከአንዱ ጋር ተገናኝተው እንደሚኖር እኛም ተገናኝተን እንኖራለን። አያችሁ ልጆችዬ? ተመልከቱ። ታሪኩ እኔ ወላጆቼ አያቶቼ በተወለዱበት በአፍሪካ አህጉር ውስጥ በምትገኝ ስላለች አንዲት አገር ነው። ስለ ኢትዮጵያ ለትውልድ ሲነገር ቆይቷል። እኛ ሰዎች ከተፈጥሮና ከዛፎች አንድ እንደሆንን ለኛም መበልጸግ ለምን የኛ እርዳታ እንደሚያስፈልጋቸው የሚያስተምር ታሪክ ነው። ታሪኩ የዋርካው ታሪክ በመባል ይታወቃል። እንዲሁም አረንጓዴ አሻራ ይሰኛል። በኢትዮጵያ ውስጥ ያሉ ሰዎች ሁሉ ምን ያደረጉ እንዳሉና ለውጥ ለማምጣት ጠንክረው እንደሚሰሩ ወጣትና አዛውንት፣ ሀብታምና ደሃ፣ ወንድና ሴት ልክ እንደናንተና እንደኔ አንድ ላይ ሆነው ተነሱ። ለሌሎች የዓለም ህዝቦች ኢትዮጵያውያንም ትልቅ ፈተና ከፊታቸው ነበር። ኢትዮጵያ የአየር ንብረት ለውጥ፣ የመሬት መራቆት፣ የውሃ መበከል፣ የደን መጨፍጨፍና የብዝሃ ህይወት መጥፋት ችግሮች ገጠሟት። የኢትዮጵያ ህዝብም እነዚህን ጊዜ የማይሰጡ ችግሮች ለመፍታት ፈርቀዳጅ የሆነውን የአረንጓዴ አሻራ ንቅናቄ ተቀላቀለ። ከዛ እየሰራው ያለ በአጋጣሚ ሚዲያ ከተተል ነበር። ሚዲያ በመከታተልበት ሰዓት ላይ ሚዲያ ላይ አረንጓዴ አሻራ መተከል አለበት 2011 ላይ ነው። 2011 ላይ ለዛውም ወደ ፍራፍሬው ብታደሉ ጥሩ ነው ጠቅላይ ሚኒስትራችን በሙሉ ሰዓት ሚዲያ ከተተል ነበር። መላው የኢትዮጵያ ህዝብ በከፍተኛ ኃላፊነት ስሜት እንድንከውን አደራ ልላችሁ ፈልጋለሁ። ከምናጠፋው በርካታ ጊዜ ውስጥ ውስኑን ቀንሰን ኢትዮጵያን በማልበስ ነገን ዛሬ እንትከል ይላል። አለቲ ማራኑ ወሰኒ ኩዮዳ ባሜ ኑ ፈያድ ኑ ተቀም። ጠቅላይ ሚኒስትር አብይ አህመድ በ2011 ዓመተ ምህረት የኢትዮጵያን አረንጓዴ አሻራ ንቅናቄ ግልጽ ግብ አስቀምጠው አስጀመሩ። የደን መጨፍጨፍን፣ የመሬት መራቆትንና የአየር ንብረት ለውጥን ለመቀልበስ እስከ 2019 ዓመተ ምህረት ድረስ ዜጎችን በማስተባበር 50 ቢሊዮን ዛፎችን በመላው ሀገሪቱ ለመትከል ታቀደ። ይሄ ፕሮጀክት ብዝሃ ህይወትንና ስርዓተ ምህዳርን ለማበልጸግ ብቻ ያቀደ አልነበረም። የአየር ንብረት ለውጥ ላመጣው ዘርፈ ብዙ ተጽዕኖም ጭምር መፍትሄ ለመስጠት ያሰበ እቅድ ነበር። የአረንጓዴ አሻራ ንቅናቄ የኢትዮጵያን ደኖችና የተራቆተ መልክዓ ምድር ወደ ነበሩበት ለመመለስና የምግብ ዋስትናን ለማረጋገጥ ትልቅ ሚና ይጫወታል። በጋራ ቁርጠኝነትና ያላለሰለሰ ጽናት በሁሉም አቅጣጫ ያሉ ኢትዮጵያውያን ሁሉ ለመጪው ትውልድ የሚተላለፍ ዘመን ተሻጋሪ አሻራቸውን እያሳረፉ ይገኛሉ። የአረንጓዴ አሻራው ንቅናቄ ዋነኛ አንቀሳቃሽ ራሱ ማህበረሰቡ ነው። ከ2011
ከአረንጓዴ አሻራው ጀምሮ በፊት 54 ሚሊዮን ሄክታር የሚደርስ መሬት በተለያየ የመሸርሸር ደረጃ ላይ ይገኝ ነበር። ኢትዮጵያ ከ2000 እስከ 2005 ዓመተ ምህረት ድረስ 92000 ሄክታር የሚሆን የደን ሽፋን በየአመቱ በማጣቷ የብዝሃ ህይወት መመናመንና የስነ ምህዳር መሟጠጥ አጋጥሟት ነበር። ከዛሬ 5 ዓመት በፊት የኛ አካባቢ አፈር የተጎዳ ነበር። ጎርፍም ጠርጎ ወስቶ በትልቁ ወንዝ ጨምሮ ደለል ያደረገ ነበር። ሄሮ አኒ ዳይማ ጋር ሆኒ ዳይማ ለምቲ አኑ በጋ ሄሮ አርማንዱረ ቦሶኒ ኩረጅሩ ቦሶና ኡማ ማቱጅራ ኤገኒ መንጨይ በዴ ቦኒ ኑሚ ዴ ሎሚ ደሜ ነምኒ ሚ ደሜ ኤገበለሴ ማሳከን ሎላ በለስ ነማዱማታ ቱሬ አዱኑ ፍጣ ቱሬ ጋዲሳቱን ጅሩ ቦሰኒ ናኖ ከነረጅሩ ነሞ ናኖ ከነጅራቱን ገርመሌ መንጨንስ ኩንሞ ቢየን አሰረጅሩ ኩንዲቀሙን ለጋንጉ ያጉ ያዳና ሰረ ነመት በሮሩን ገላን ላፍቲ ቢየ ቀበ ቢሻን ቀበቹ ደደበ ገላና ጻፎ ገላና ቲነሞን አባ ወራ ባየን ያ ገረ ገዲቲ ቪገመና ረቲስ ሚደማቱሩን ሳኒ ራኸንከ መንጨንስ ቦሰና ናኖ ከነቱ መመሱን ዴቢ አዋሰናኖ ያ ሱሉላ ከነረ ጅሩ ከነረት ገላናን ዲቀሚሰ ቢየቲን ሚዳውን ጉርጉዳ ባየ መጠረቲ ፍዱራ መዶን ቢሻኒ ጎጎጉን ገሞጁማት ናኖ ኩምበዳቱ ረኩን ገረ ገሞጁማት በበለጫው አንዱ ፌፍ ኢሰ ከነ ዴብስኔ ዮሚሶም ሲኔማሌ ዳል ዲናማ ናኖ ከነት ገላናን ስኒ ሚዳማጉ እነዚህ ምስሎችና የዕለት ተዕለት ሁኔታዎች ብዙ ኢትዮጵያውያንን አስደነገጡ። ያማሩ መሬቶቻቸውንና ደኖቻቸውንም ማጣት አልፈለጉም። ስለዚህ ሁሉም ተባብረው እርምጃ ወሰዱ። ታላቁ የዛፍ ተከላ ዘመቻ በአመራሩ የተደገፈውን የኢትዮጵያን ጠንካራ ቁርጠኝነትና ፖለቲካዊ ፍላጎት ያሳያል። በየአመቱ ኢትዮጵያውያን የክረምት ወቅትን ተጠብቀው በሀገር አቀፍ ደረጃ ይሰባሰባሉ። የሚሰባሰቡት የለውጥ ዘሮችን በመዝራት በከተማውም በገጠሩም የዛፍ ተከላ ባህልን ለማስፋፋት ነው። ይህ ከዚህ በፊት ታይቶ በማይታወቅ ደረጃ የተቀጣጠለው ትልቅ ፕሮጀክት ጅማሮ ነበር። በዕለት ተዕለት ኑሯችን ባለን የውሃ ፍላጎት ዛፎች እንዴት እንደሚረዱን አናስበው ይሆናል። ዛፎች በረጃጅም ስሮቻቸውና በቅርንጫፎቻቸው ቅጠሎች በመታገዝ ውሃን ከመሬት ስር በመያዝ እንዳይባክን፣ እንዳይፈስና ጎርፍ ሆኖ አደጋ እንዳይፈጠር በመከላከል ረገድ ትልቅ ሚና ይጫወታሉ። የአረንጓዴ አሻራ ፕሮጀክት ዛፎችን ስለመትከል ብቻ አይደለም። የፕሮግራሙ አንዱ ትልቁ ቁም ነገር የውሃ አጠባበቅና የውሃ መገኛ ምንጮችን መልሶ ማገልበትን የሚያካትት ነው። ሚዳውን ከነ ይሰረጋ ጅሩ ከነ ከመጣም ቢሱዳን ደኛ ከጁሰን መታወጂን ማሪያዋታ ገገስኔ ያ ከነ ዴቪስኔ ምሶም ስመኔ ያ ከነ ጀለት ነምነ ጅራቹ እንደንዶ ከጁሰን ለፍትኩም ቢሻን ቀበቴ ዴቢ አከኒ ምሶሙ ፍከነ ጅተማት ተይሱማ ለፈቀኛ ቲውወተር ሼዲ ጀቹን ለፈተይሱማ ዳንጋ ሙርታዋ ተይቀብዱ ካን ዳንጋላ ወሊቲ ቀቤ ካለቲ ተኮን ገራላቲ ባሱረቲ ወተር ሼዲ ከይዘቲ ካሙታ የዱቱ አርከማ ተይሱማ ለፋ ገራገራ አሲረቲ አርከው ታንካናረቲ ስትራክቸሮ ታ አካ ቤንች ቴራሲ አካ ዳጋ ጋራ አይብሮ በዚኒ ማይክሮ ከነካና ከና ይረተ ወጀነ ዲሙሱኒስ ዳይሬክት አስመት ቀበሜ ዋላ ፈቀይ ዘብሻን ሰኑፍ አበቴ ጅራይቹ ቢሻን ተኮሌ ነስራ ገዲምቡ አኩመሮ ቤት አስመጣ ማለት
qilleensa gaarii harkisaa lolaan beemaa isaa kennan balleessuu kallattii maraanuu gosoonni kun yoo dhaabame nu fayyada nu xaqqama bishaan nun fudhatu roobni nurraa bade nu argama nu fayyada booddee boruutii fi dhaloota boruutii fi yoo nu biraa darbines maatiin keenya itti fayyadama irra guddata irra misooma irra mudhata jennee kallattii kanaan kunuunsaarra. የአየር ንብረት ለውጥ ማህበረሰቦችን ለጎርፍ አደጋ ስጋት ያጋልጣል። ሳፎች ደግሞ ይህን ችግር ለማስወገድ ለሰው ልጅ ወሳኝ ተባባሪዎች ሆነው ያገለግሉናል። ስሮቻቸው አፈርን ቆንጥጠው በመያዝ የመሬት መሸርሸርንና የመንሸራተት ስጋትን የሚቀንሱት ውሃን በመምጠጥ ፍሳሾችን በማርጋትና ጎርፍን በመቀነስ ነው። ዛፎች ውሃና አልሚ ነገሮችን ለሚጋሩ ታውቃላችሁ? ወደ ማሳችን እንዴ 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 እጥሪ ማሳችን እንደዚህ ነው ይሄው አዎ ይሄ አጠቃላይ እኛ ነው እነኚ ዛፎች ተላልቅ ከአባቴ ነው ወረስኩት እነኚ ተላልቅ እንሰጥ ትልቅ እንጨት እንዲቆይልኝ አባቴን ለካባቴ ነው ሰው የወረስኩት የሱ አደራ ነው እንጨት እንዳይጣልብኝ ብሎ ነው ፋዘር እንዳለ በእንሰትና በቡና ነው ተሸፈነ ነው በእጅ በእንጨቶቹ ይያሉ ዛፎች እንዳለ አዎ እንዴ ዛፎች ይያሉ እንሰትና ቡና አንድጋ ነው የሚበቅሉ አንድጋ ነው የተበቀለ አንድጋ ነው እንትኑ ይሄ ደግሞ እንሰት ለምግብነት የሚጠቀም ነው ለምግብነት ነው ለምግብ ቆጮ እንሰት ውሃ ይዘ ስለሚይዝ ውሃ የሚስለሚይዝ በቃ በውሃ ቡናችንም ፀሐይ እንዳይነካ እንትን የሚከለክል ነው እና ለበጋም በበጋም ይችል እንሰት በበጋም የሚችል ነው በቃ በረሃ ጊዜም ዝናብ ሲገ እንሰቶቹ ውሃ ይዞ በአመት ያቆያሉ እንሰት እንዳለ ውሃ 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 ይዛል አመት ሙሉ ይሄ ውሃ ይሄ ውሃ አባዬማ እሺ አባዬ ሱየ ከጋዳ አንኔ ዋሩክ ድርጅት ተባለ ዋራቲ እማ ማናቲ አዳየ ዛፎች የምድራችን የጀርባ አጥንት ናቸው ለህይወት መቀጠል ዘርፈ ብዙ የሆኑ ጥቅሞችን ይሰጣሉ በቁርጠኝነትና በመልካም አመራር በመታገዝ የኢትዮጵያ ህዝብ ለዛፎች እድገት የሚጠቅመውንና የመሬት መሸርሸርን የሚከላከለውን የውሃ ጥበቃ ስራ እየሰራ ይገኛል። እቺ ደግሞ ትሬንች ቅድም እንዳልኩት ትሬንች ነው ለምንድን ነው የሚረዳው እቺ ትሬንች ክረምት ክረምት ውሃ ይጠራቀማል ይሄ ደግሞ ትሬንች ናት እቺ ትሬንች ውሃ ይጠራቀማል እዚህ ለቡና ይረዳዋል ለአቮካዶ ይረዳዋል የተለያዩ ለሙዝም ይረዳዋል ይሄ ተጠቀመ ውሃ ይሄ ብቻ አይደለም ሌላ ቦታም ይኖራል ትሬንቹ ማለት ይጠቅመዋል አንቸገርም ለውሃ አንቸገርም ክረምት ጊዜ እንደዚህ አይነት በጋ በጋ ጊዜ እንደዚህ ይከፈታል ውሃ ይጠራቀማል የተጠራቀመ ውሃ ደግሞ ለቡና ይረዳዋል ለአቮካዶ ይቻብካቶ ለምንድን እንደዚህ የሆነች ውሃ ስለአገኘች ነው ውሃ ዝናብ በብዛት የሚዘንብበት ጊዜ በሚዘንብበት ጊዜ አፈሩ ተንሸራሽሮ እንዳይሄድ እርከን ቆርጠን በመሬት የወደቀ ዝናብ ወደ ሌላ ወንዝ እንዳይወርድ ታች አካባቢ ያለውን እንትን የማብራት ኃይሎችንም በደላል እንዳይሞላ አብቀን እነዚህ በአትክልትና በፍራፍሬ ላይ ያሉ አካሄዶች ናቸው። እነዚህ ማሁን እንደምታዩቸው አቮካዶ እንትን ቲማቲም ናቸው። ቲማቲም ዝርያዎች እነዚህ ገሊላ 39 ይባላሉ። ገሊላ 39 ምርቶች ተነስተው ያሉበት ሁኔታዎች አሉ። ያሁን ወደ ማለቂያው አካባቢ ላይ ነው ያለው። በመጣ ሰዓት ላይ ውሃ በሸራ ነው ከታች ነው ውሃው ያለው ሪጌሽኑ ታች ነው ያለው። ከታች 100 ሜትር ሸራ አለ። በዛ ይመጣል እዚህ ጋር እናስተፋና ካስተፋን በኋላ ያቺ ሸራዋ ላይ እናስተፋለን። ከዛ ያው በየብሎኩም እናጠጣበት ሁኔታ ነው ያለው። በእንደዚህ አይነት ሁኔታ ነው እየሰራን ያለነውና ማየት ይቻላል። እንግዲህ ወደዚህም መሄድ እንችላለን። ማየት ይቻላል። እንግዲህ ለማስነሳት ሊድና ያሉትን ነገሮች
ማሳያ ይሆናሉ። እንደዚህ እንግዲህ ባንስ እዚህ ጋር ስንመጣ 7 ሜትር ወደ ላይ ርቀት ላይ ያለንን 7 ሜትር ነው እንግዲህ ከወዳ እንትን ያለው ወደዚህ ግን 1 ሜትር ነው። 1 ሜትር ርቀት አለው 10 ሜትር ወደ ውስጥ የገባ ነው። ማስነሳት ይቻላል እንግዲህ ላስነሳላችሁ ነው እንደምታዩት። ወደ ውስጥ ደግሞ 12 ሜትር ርቀት አለው ወደ ውስጥ ጥልቀቱ። ስለዚህ ከእንደዚህ አይነት ሁኔታ ውስጥ ነው ውሃ ያወጣሁት። ይህንን እንግዲህ ፓምፑን በማስነሳት ሙሉ ለሙሉ ከ7 ሜትር ነው ሪጌሽኑ ያለው። ከዛ በማስነሳት ነው እኛ አሁን እዚህ ጋር የምናወጣው። ወደዚህ ጋር የውሃ ማቁር ሙሉ ለሙሉ እንደምታዩት ይህን ማቁር ስሞላል ሌላ ተላላፊ ፓምፕ አለን። ከዚህ ወደ አቮካዶች የምንለቅበት ሁኔታዎች ነው ያሉት። የአረንጓዴ አሻራው ንቅናቄ ስራም የአፈር መሸርሸርን እየተከላከለ ይገኛል። ይህም ግድቦች በደለል እንዳይሞሉ ይረዳል። ዛፎችን መትከል ማለት በምድር ላይ ያለን የህይወት ሰንሰለት ማስተሳሰር ማለት ሲሆን ይህም ተፈጥሮን ከደህንነታችን ጋር አስማምቶና አዋህዶ የሚያጣምር ነው። ዛፎች በኢትዮጵያውያን የህይወት ዘይቤ ውስጥ ተሰባጥረው የተሰፉ የማይነጠሉ መልኮች ናቸው። የሀገሪቱ ባህላዊና መንፈሳዊ እሴቶች ውስጥ የሚገኘው የዛፎች አክብሮትና ክብካቤ በተግባር አስፈላጊ የሆኑ የአካባቢ ጥበቃ መገለጫዎች ናቸው። የዛፎች አስፈላጊነት ከተምሳሌታዊነትም ያልፋል። በገጠር ለሚገኙ ማህበረሰቦች መጠለያ፣ ማገዶ፣ የአካባቢ ጥበቃ ችግሮች መቋቋሚያ የሆነ የኑሮ ዋስትና መሰረት ነው። የአረንጓዴ አሻራ ፕሮጀክት የተተገበረበት ያንዳንዱ ዓመት በኢትዮጵያ ጉልህ ተጽዕኖ አሳርፏል። የአረንጓዴ አሻራ ፕሮጀክት በ8 ዓመታት ውስጥ 50 ቢሊዮን ዛፎችን ለመትከል እቅድ እንዳለው ታውቃላችሁ። ከ2012 ዓመተ ምህረት ወዲህ ብቻ ደግሞ 32.5 ቢሊዮን ዛፎች ተተክለዋል። የአረንጓዴ አሻራ የመጀመሪያው ዓመት የተተከሉ ዛፎች ናቸው። አሁን ጫካ ሆነው እናያቸው። አረንጓዴ አሻራ ሐሳብ አይደለም፣ የሚጨበጥ የሚዳሰስና ለውጥ የሚያመጣ ነገር ነው። ይህ ቦታ እንደ ማሳያ የተወሰደበት ምክንያት ትንሽ ሞቃታማም ስለሆነ ባጠረ ጊዜ ጫካ ማድረግ ከቻል ድፍን ኢትዮጵያን ማልበስ የሚቻል መሆኑን የሚያረጋግጥልን በመሆኑ ተስፋ እንድንሰንቅና ይበልጥ እንድንሰራም ያደርገናል። እንዲያውም በዛፍ ተከላ የዓለም ክብረ ወሰንን 2 ጊዜ ለመስበር ሞክሯል። መላው አገርም ይህንን በመደገፍ አብሮ ተነስተዋል። ይህን ሁሉ ግን እንዴት ሊያሳኩ ቻሉ? እዚህ ላይ እንደምትመለከቱትም የአረንጓዴ አሻራ ጀማሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ጋርም ዛፎችን ከተከሉ በኋላ ለአገሪቱ ህዝብ እንኳን የደስ ያላችሁ መልእክት አስተላልፈዋል። ህዝቡም ኮራ፣ ተግባሩም ለዓለም ህዝብ ምሳሌ የሚሆን ነበረ። ኢትዮጵያን የሚጎበኙ የክብር እንግዶችና ባለስልጣናትም እንደመጡ ዛፍ ይተክላሉ። ይሄ ቁርጠኝነት ነው። ይህንን ግዙፍ ዓመታዊ የዛፍ ተከላ ዘመቻ ለማገዝ ምን አድርገው ይሆን? አንድ ዛፍ ከችግኝነት ተነስቶ የእድገት ጉዞውን ጨርሶ ግዙፍ እስኪሆን ድረስ ዓመታትን፣ አንዳንድ ጊዜም ምዕተ ዓመታትን ሊፈጅ ይችላል። የዛፍ ተከላው ዝግጅት የዘመቻው ወቅት ከመድረሱ ከወራት በፊት በጥንቃቄ ዘሩን በማስተካከል ይጀመራል። በመላው ሀገሪቱ ከሚገኙ በሺዎች ከሚቆጠሩ የችግኝ ማፍያ ጣቢያዎች ውስጥ አንዱ የሆነው ይህ ዝግጁ ስፍራ በደማቋ ድሬዳዋ ከተማ ውስጥ ይገኛል። ኢትዮጵያ ሰፊ የደን ቦታ አላት፣ ደን እያለማች። ስለዚህ ይህን ለማድረግ ስለ ደን የተሻለ ጥቅም እንዲሰጥ የተሻለ ስታንዳርድ እንዲኖረው ለማድረግ መጀመር ያለበት ከችግኝ ጣቢያ ነው። ስሮአውት ዘይን አመቱ ሙሉ ነው የምናፈላው። ስለዚህ አመቱ ሙሉ ስናፈላው ካፓሲቲው 800-900 ሺህም ሊደርስ ይችላል። አጠቃላይ እንትኑ ይሄ አፈር ፍግና አሸዋ የተቀላቀለበት ነው። ስለዚህ ይሄ ፖሊንቲዩብ ይባላል።
እዚህ ውስጥ ዘሮቹ ይገባሉ። ሶ እዚህ ውስጥ ዘሮቹ ከገቡ በኋላ ውሃ የማጠጣት ስራ ይሰራል። ውሃ መጠጣት ከተሰራ በኋላ ከበር ይደረጋል በሳር። በቃ ባዲያ ጊዜ እንደገስ ዋይዱ እንትን እንደበርሶ አቴኒዮን ፊ ዳበቴ ጅራቴ ሰከና ፍከና ፍከነት የሮ ከና ተነከነት እንት ሆነ ከነት ዳላ አከነት ጉድታ አከነት ከና ፍከነ ጎዱ ቀብደኒ ጄት በቃ ይሙ ደበርሶዳ ዋን ድራ በቃ ሰኝ ቡሱን ዳለዳ ሰኝ ቡሴ ቢየት ነቋና ዋን ዳዳ ተንም ዶ በርኖት ራቀብ ዶ ሰኝ ራቤቴ ቢየት ቀሱስ ሆነማን በሁ አቲ ሰኝ ቡሴ በቃ አደደ ደበርሶና በክቡር ጠቅላይ ሚኒስትራችን ተነሳሽነት ሲጀመር የሚል ሞቲቬሽን መጀመሪያ ላይ ወስደው ነው ለጎረቤት ሀገራት ለሱዳን ለኤርትራ ለጅቡቲ ለሶማሌ ኢቭል ሩዋንዳ ችግኝ ንስርብት መደረግ አለበት ብለው በሰጡት አቅጣጫ መሰረት እንጂ ኢትዮጵያ ብቻ የሆነ ነገር አረንጓዴ ነገር ስለሰራች ብዙም ይመጣ ነገር የለም ስለዚህ ተሞክሯችንን ሸር ማድረግ አለብን የሚል አቅጣጫ ተሻሻል ረድቷል። ይህ ጅማሩ በገጠር አካባቢ ያለውን ኢኮኖሚ በማገዝ ለሁሉም ጤናማ የሆነ አካባቢ ይፈጥራል። እኛ የፓፓዬ ትግኝ ጊዜ ነው ቆየሁት እኛ በጃኑ ሄ ጊዜ በፊት ነው ቆየ ነው ቆይተናል ያው ሁሉ ጊዜ በቆሎ እናርሳለን ቡናን ተክላለን ባህር ዛፍን ተክላለን ጫትን ተክላለን ድካም ነው እንጂ ጥቅሙ የለውም ነበር በጭራሽ ልጄን አህመድ ኑሩን ስለሰጠሁት መሬቱን ሰርቶ አልምቶ ይሁን ለዚህ አብቅቶናል ገለታይ ድረሰውላለሁ የጀመርኩት ስራውን እንግዲህ ያው 2009 ጀምር ያለው 2009 ባትክልት ነው በብዛት ወደ ስምርቴ ነው ጀመርኩት። የፍራፍሬ ዛፎች በሀገሪቷ ውስጥ በሁሉም አካባቢ ላሉ ገበሬዎች ተከፋፍለዋል። ማህበረሰቦችም የአፈር መሸርሸርን ለመከላከልና ምርት ለማሳደግ የመሬት አያያዝ ስልጠና በሚገባ ወስደዋል። ባፊል ለፊት አለው ባቡዋ ባባላዩዋ ምክር አማካይነት አዲሱ ይሄ ዘመናዊ አቮካዶ ነው አሁን እቺ ማት እቺን ተመልከቱ ይሄው አሁን ፍሬ አፍርታ አለች ይሄው እቺ አሁን ፍሬ እየሰጣ ነው ይሄ ዘመናዊ ነው አሁን ደስ ይላል ይሄ ደስ ይላል ለኔ ሌሎችም አሉ ይዘ እንውረድ አሳያቸዋለሁ አሁን ከዚህ ታች አካባቢ ያለው መሬት ሁሉ እርከን ነው አሁን እርከን ነው የሚያሳየው እርከን ነው የሚያሳየው እርከን እና ሳራሳ ያለው ይሄ መሬቱ ተለውጧል መሬቱንም ተመልከቱ ከፈለጋችሁ ይሄው ተለውጧል ይሄው ዘንድሮ በቆሎ ዘርቼ ያለው ይሄው አገዳም ሲታዩ ሌላ ነገርም ሲታዩ በጣም ደስ ይላል ትክክለኛ ማሳ ይሄ ነው ኑ እነኝን ነቅዬ ባህር ዛፊን ነቅዬ አሁን ይሄን ቦታ ማሳ አድርጌ ይሄው ሳርን ተክያለሁ ሚቲክ ይሄ ሳር ነው አሁን አያውን ታች አካባቢ የምታየው ሁሉ አቮካዶ ነው። በመጀመሪያ ግን ዛፎችን መትከል በጣም አስፈላጊ የሆነው ለምንድን ነው? ዛፍ የሚጠቅመው ለኛ ኦክሲጅን ይሰጣናል እኛ ደግሞ የተቃጠለውን አየር ለነሱ ካርቦን ዳይኦክሳይድ እንሰጣቸዋለን። አካባቢያችን ያለው አፈር በዝናብ እና በነፋስ ምክንያት አፈሩ እንዳይሸረሸር ይጠቅማል። ኮፈስ በጣም አይ ሌላ ጥሩ አየር ይኖራል ችግርን ስለከለከታለን። ዛፎችን መትከል የተቃጠለ አየርን በመሳብና የግሪን ሃውስ ጋዝ ክምችትን በመቀነስ የአየር ንብረት ለውጥን ለመከላከል ይጠቅማል።
የኢትዮጵያ አትሌቶች ዋና ሲክሬት የሚባለው በተፈጥሮ የተሰጠን የቦታ አቀማመጥ ለምሳሌ አላውን ወደዚህ እንጦጦ ስትመጡ እኔ ደግሞ በተወለድኩበት አካባቢ ያለው ጭላሎ ተራራ የዛፎቹ ኢንቫይሮንመንቱ ምክንያቱም ዛፎቹ ካሉ ምኖቹ ካሉ ምን አለ ማለት ነው በቂ ኦክስጅን አለ በዘጠናዎቹ ጥሩ ነበር ዓለም በሙሉ በዚህ በግሎባል ዋርሚንግ ውስጥ አልነበረም ፖሉሽን የለም ማለት ይቻላል በአብዛኛው አሁን ግን ያለፉት አመታቶች ዓለም በሙሉ በፖሉሽኑ እንግዲህ ያመጣው ተጽኖ ያ ደግሞ አፌክት ያደረገው እንኳን አይደለም ለሯጮች ሯጮች ደግሞ በሃይል ኢንቴንሲቭ በፍጥነት ነው የምንሄደው በፍጥነት ኦክስጅን በጣም ቶሎ ቶሎ ይገባል ሌላው እንግዲህ አልቲቱድ ላይስ ደግሞ ትሬኒንግ ስንሰራ ከሌላው ኦክስጅኑ ከበድ የሚል ይሆንና ወደ አውሮፓና አሜሪካ ስንሄድ ደግሞ በጣም እንትን ያደርገናል እና አሁን ለምሳሌ አልኛ በብዛት ወደዚህ እንመጣለን ለትሬኒንግ ለልምምድ ምኑን ፈልገን ነው ይህንን ዛፉን ፈልገን እኔ ብዙ ጊዜ በዓለም ላይ ብዙ ኢንተርቪዎች አደርጋለሁ የት ነው የምሰራው እንጦጦ ዋው እንጦጦ መኖሩ ለኢትዮጵያ አትሌቶች በሳምንት እዚህ ቦታ 3 ትሬኒንጎች ሚኒመም አደርጋለሁ በሳምንት አንዳንድ ጊዜ 4ም ይሆናል ይሄ የምታየው ይሄ እንጦጦ ፓርኩ ዛፉ ምናምኑ ላለፈው እንግዲህ እኔ ከ35 ዓመት ሆኖኛል እዚህ ቦታ ስመላለስ እና እንጦጦ ሲባል የኔ ሬካርድ የኔ ኦሎምፒክ ሜዳል የኔ ወርልድ ሻምፒዮን መሆን የኔ ኤቭሪቲንግ ነው አሁን ያው እንደምታውቁት እኔ ብዙ ጊዜ በሩጫ ብዙ ሪኮርዶችን ለመስፈርት በቅቻለሁ አሁን ደግሞ በዚህ በግሪን ለጋሲ እዚህ ኢትዮጵያ ውስጥ የምታውቁት እንግዲህ በየአመቱ የሚተከሉት ቢሊየንስ ኦፍ ችግኞች ናቸው ወይንም ደግሞ ዛፎች ናቸው ይሄ ደግሞ ብዙ ጊዜ ላለፉት አመታቶች ሬከርድ የሆነ ነበር የሆነ እየተመዘገበ ነው ያለው I am proud to say that this initiative has received remarkable success by planting 32.5 billion seedlings. Our target is to reach 15 billion by 2026. ይሄንን አረንጓዴ ይሄንን የምታዩን ተፈጥሮ እኔ ብቻ አይደለም ተነፍሰው ዓለም በሙሉ ተነፍሰዋል ይሄንን ደግሞ ለከሌ ነው የከሌ ኦ ኢትዮጵያ ደርቃለች ወይንም ኢትዮጵያ ዛፈላት ኢትዮጵያ ተከለች ለማ ለመላው ዓለም ከዛ ደግሞ ያልፍና የከተማውን ሳምባን አሁን ይሄ የምታየው ከተማ ወደ 7-8 ሚሊዮን ህዝብ ይኖርበታል ይሄ ፓርክ ይሄ ዛፍ ይሄ እንትን ባይኖር ከየት ነው በረሃ ውስጥ እንደተቀመጠ ወይንም ደግሞ ሳሃራ በረሃ እንዳለን ነው የሚቆጠረው ይሄ ደግሞ የግድ ነው ይሄ መኖር የዚህ ተፈጥሮ መጠበቅ ለታችኛው በጣም ኢምፖርታንት ነው ይህ የአረንጓዴ አሻራ ጅማሮ በሀገሪቱ ውስጥ የቀረውን የብዝሃ ህይወትና በካርበን የላቁ ደኖችን በአጠቃላይ ለመጠበቅ እንደወጣ እቅድ ሆኖ ያገለግላል። ኢትዮጵያ እንደ ኮፊ አራቢካ የመሳሰሉ ልዩ ዝርያዎችን በመያዝ በብዝሃ ህይወት ክምችታቸው ከአፍሪካ ቀዳሚ ከሆኑት 5 ሀገራት በዓለም አቀፍ ደረጃ ደግሞ ከ25ቱ ውስጥ ትገኛለች። በምድራችን ላይ ከሚገኙት 34 ዋና የብዝሃ ህይወት መዳረሻዎች ሁለቱ ኢትዮጵያ ውስጥ ይገኛሉ። ኢትዮጵያ የበካይ ጋዝ ልቀትን ለመቀነስ በመታደርገው ጥረት ውስጥ ደኖች ወሳኙን ድርሻ ይወስዳሉ። የተፈጥሮ ቅርስን ለማስጠበቅና የዓለም ሙቀት መጨመርን ለመከላከል ደኖች 80 በመቶ የሚሆነውን የአስተዋጽኦ ድርሻ ይወስዳሉ። በባሌ ተራሮች ብሔራዊ ፓርክ ውስጥና በዙሪያው ላይ የሚኖሩ ማህበረሰቦች ተፈጥሯዊ ደኑ ወሳኝ የኢኮቱሪዝም መዳረሻ እንደመሆኑ በልዩ ንቃት ክትትልና እንክብካቤ ያደረጉለት ይገኛሉ። ቡነ ቦሶነ ከሳቀምኑ ኑቲ ቡነ ሰንጫላ ቦሶነ ከነ ይገን ጋሌ ከሳሙር ሙከቲን ቃሪፍ ዲ አከድ ኢርቲ ደምቱቲ ደምነኑ
bosona keenya tarkaanfannee deebinnee kan dadhabne wirtuu lafee teenata duwidaa waan taateef eeggataa turre. Sababni isaa qilleensa roobatu isarraa argan, gaaddisa isarraa argan, bishaan isarraa argan. Qilleensuma isaatti itti fayyadamna jennee uumamuman abbootii keenyarraa kan dhaalle. Abbootii keenyarraa kan dhaalle bosonni akka hin ciramne jennee jedhanii abbootii irratti odoo laallu guddannee nuhu waggaa 70 akkana geenye. Eegumsa isaati irratti tokkoffaa dura waa'ee bosona kanaa uummata dhaloota haroo barsiisuu ture. Dhaloonni haroo inni bosonaan kana akka hin fayyadamne, akka bosonni kun hin muramne, awwaala uummanni kana amanee seene. Ammaa fi immoo dhaloonni haroo inni numarratti baratanii, nurratti ilaallatanii, akka eeggatanii, isaanillee akka nu ilma dabarsan, kana ilmaan isaanitti akka dabarsan gorsa barbaachisu kennaafii jirra. Ammaaf gorsa barbaachisaa dhaloota haaraa of barbaachisu. ሁላችንም የዚህ ምድር ጠባቂዎች ነን። ለመኖር ተስማሚና ዘላቂነት ያለውን ዓለም ለመጪው ትውልድ የማውረስ የሞራል ግዴታ ያለብን ሁላችንም ነን። ይህም የሚጀምረው ከትምህርት ቤት ነው። ደህና አደራችሁ ተማሪዎች። ደህና እግዚአብሔር ይመስገን። ቁጭ በሉ። እናመሰግናለን። ለምግብነት የምንጠቀመውን ደግሞ በሶስት ከፍለን አይተናል። አትክልት የሚባሉት እና ማን ናቸው? ጎመን፣ ቆስጣ፣ ሰላጣ፣ ካሮት፣ አትክልት ብለናል። አትክልት አሁን ብዙ ጊዜ በጓሯችን የምንተክላቸው ነው አይደል እንዴ? እነዚህ እና ማን ናቸው? እስኪ አትክልት ምን እንላቸው? እስኪ ወቶ ቢጽፍልኝ ማን ነው? ኤልዳና እዚህ ጋር በዚህ ጋር መተሽ እችኛ እንዲል አርግልሽና ሀ እሺ። ስለ ጽዋት መማር መማርም ሆነ ማስተማር በጣም ደስ ይላል። ምክንያቱም እነዚህ ታዳጊዎች የኛን ቦታ ነገ ጠዋት የኛን ቦታ ተክተው ወይንም ሀገርን የሚረከቡ ናቸው። እነዚህን ህፃናት ልክ ችግኝ አንድ ችግኝ በቤታችን ውስጥ ኮትኩተን አርመን ትልቅ እንደምናደርጋው ሁሉ እነዚህ ህፃናትንም ኮትኩተን አርመን በስነ ምግባር በተለያዩ በጣም ጀግና ልጅ ሾላ ጎበዝ ሆናለሁ ጎበዝ ሆናለሁ ጀግኒት ሆናለሁ ጀግና ጀግኒት ሆናለሁ ስትወዱ ሊተከትላችሁ ግራዱ በመቆም በቃ ተቆማላችሁ። ኑ ኑ እኔ እንደሚሉት ይላላችሁ። እሺ ኑ ከዛ ኑ ተቀላቀሉ። እኛ ደግሞ በእርሻ በአካባቢ እንክብካቤ ጥበቃ በሱ ስር ተዋቅረን የተለያዩ በትምህርት ቤታችን ውስጥ የሚሰሩ ስራዎች አሉ። እንደ ግብርና፣ እንደ ዶሮ እርባታ፣ እንደ ላሞችም አሉ፣ ንብም አለ። ሁሉም የየራሱ ምድብ አለው ማለት ነው። ይሄን አረም ነው አላስፈልግ ማለት ነው። ይሄ መልኩ አላስፈልግ እነዚህን ምን እንቀበል እነዚህ? አዎ እነዚህ አዎ እነዚህ አሁን ለዚህ ጠንቅ አረም ስለሆኑ ለስለማያስፈልጉ እነዚህ መልሰታለሁ። የአፈር ዛሬ ካተንከባከብ ነው በተለያየ በጎፋ ማካኝነት በተለይም የተሸረሸረ ማዕድኖችን እያጠበ ስለሚሄድ የአፈርን ጥቅም ለተማሪዎች ግንዛቤ ሰጥተን ይህንን ግንዛቤ እታች አውርደው እንዲሰሩ ይደረጋል። አሁን ለምሳሌ ያክል የዚህን የአፈር ጥቅምን አሳይተናቸው አፈር ጥቅሙ እጽዋትን ለማሳደግ ማዕድናት ውስጡ እንዳለው የተለያዩ ስራዎችን እንዲያገለግል ለተማሪዎች ግንዛቤ ሰጥተን የአፈር ጥቅምነትን ካወቁ በኋላ ደግሞ በአፈር ውስጥ ደግሞ ችግኝ እንደሚተከልና ለችግኝ አስፈላጊ ማዕድን እንደሆነ ተገንዘበው በትምህርታችን ውስጥም በማህበረሰቡም በአካባቢያቸውም ግንዛቤ ሰጥተው ስለ አፈር ጥቅምነት ሄዶ ደግሞ ማህበረሰቡን ማስተማር ይችላሉ ማለት ነው። አፈራችን ጤናማ ሲሆን ምድራችንም ጤነኛ ትሆናለች። እጽዋትን
እንስሳትንና እኛን የሰው ልጆችንም የሰነ ምህዳሩ አካል በማድረግ ይደግፈናል። በመላው ኢትዮጵያ የሚገኙ ገበሬዎች አፈራቸውን እንዴት ጤናማ አድርገው መቆየት እንደሚችሉና ከከብቶቻቸው ጋር እንዴት ቬርሚ ኮምፖስት መስራት እንደሚችሉ በቂ እውቀትን አግኝተዋል። ይሄ አሁን የምንጠቀመው ይሄን ነው። አሁን ይሄን ነው የምንጠቀመው። ለከብት አጭደን የምንጠቀመው ይሄ ነው። ይሄ አጭደን ያነሳን ቦታ ነው ይሄ። አሁን ሰሞኑን የምናጭደው ይሄን ነው። ከብት ከገባ አፈር ይጎዳል ብሎ ባስተምሩት መሰረት የኔ ከብት ማሳ አይገባም። እስካሁን በቤት ነው የሚቀልበው። የሮሮ ምሮቡ ያገሮ በቦዳ ማርጊ ገረገራ ቆኑ ቢቅለ ማይሪ ካናል ለማስ በይለኒ ኛቺሱን አቀበርባችሱ በይለድኒ ሁን ቡዋን ኢሳን አፍቴን ኢሳን ራ ሶራታን ራ ወኒ አፉ ገራ ቨርሚ ኮምፖስት ተከዲየሙ ቆብ ለምንድን ነው ጥቅሙ ቢባል ጥቅሙ ለአውካቶና ለቡና እንዲጠቀም ከዚያ አንስቼ ነው ለአውካቶና ለቡና እንዲጠቀም የሚደረገው። ለዚህ ከዚህ ወስቼ ነው። ቨርሚ ኮምፖስቶች ናቸው እዝም አሉ በወቅቱ ወቅት በወቅት ጠብቆ ነው የሚጨመረው። ይሄ ስሜ በቃለ እርዶ ይባላል። አርሶ አደር ነኝ። አሁን የምናገረው በአፈርና ጥበቃ በመሬት አያያዝ ዙሪያ ነው የምናገረው። እርከን ቆርጬ ሳር ተክዬ የኔ መሬት የሞታ ነበር፣ ህይወት የሌላ ነበር። አሁን ለመሆኑ ምርት በአግባቡ እየተጠቀምኩ ይገኛለሁ። አሁን የኔ መሬት ሲያይ አዲስ ሆኖ ነው የሚያየው እንደ ህፃን። የአረንጓዴ አሻራ ስራ ተፈጥሮን ብቻ አይደለም የሚጠቅመው፣ ስራን በመፍጠርም የሀገሪቷ ኢኮኖሚ ላይ ትልቅ በጎ ተጽዕኖ አለው። ይህም የሀገሪቷ ወጣቶች በመጪው ጊዜ ላይ ተስፋ እንዲኖራቸው ያደርጋል። ቢቅልቱ ዳባ መካና ከይሰጥሞ ጨራሌ ውጂ አዳዳ ደረገጎታ ፉጅረብሌ ዳፍ ኡሙረት ከኒሳ ኦርሲሱረት ቤለዳ ኦርሲሱረት ከኑንደረቲ ኡመኒ ኦፊሳቲፍ ራፈየደማ ጅራዋንቴ ውጂ ወተርሼዲ ኩኖ ጀተሙንሳ ባየት ገመቴ ጅራ ገመቹ ጉዳ ስትቀበን ራይስ ፈየደማ ጅረን አስራ ስምንት ቋሚ ሰራተኛ ነው። ከአስራ ስምንቱ አስራ አምስቱ ሴቶች ናቸው። እንደሚታወቀው አብዛኛውን ቁጥር ሴት ያደረግንበት በእኛ ሀገር ደረጃ ሴቶች ቤት ውስጥ ነው የሚውሉት፣ የቤት እመቤቶች ናቸው። ስለዚህ ቤት የቤት እመቤቶች ሲሆኑ በባሎቻቸው እንትን ነው የሚሆኑ፣ ጫና፣ የኢኮኖሚ ጫና ይደርስባቸዋል። ስለዚህ ሴቶቹ እዚህ በመስራታቸው አንደኛ ከቤት ወጥተው ስራ ላይ ይውላሉ። ሁለተኛ የራሳቸው የገቢ ምንጭ ያገኛሉ። ለዚህ ኑሯቸውን ያሻሽላሉ። ልጆቻቸውን ትምህርት ቤት ያስተምራሉ። ጤንነታቸውን ልጆቻቸውን ያሳክማሉ። በዚህ ደረጃ እንትን አለው፣ ለሴቶቹ አድቫንቴጅ አለው። አዚ ፋይዳ ማና ህያት ፍካ ደሞ ዘዋን አካ በሬደቲ ንራይ ተቀመማ ጅራ ዋውን ደ ራይን ጎደቹ ጅራ እጋነ ሰነ ራማተ ጃባ ቃዋኒ ዋጭ ፈራ ጎደቹ ንንደ ደባባ የቀም ደርገጌ ሲባዬ ከራ ዳበታር ከራ ዳበቹ ዲሴ ውዱበሶን አልከሰ ተጀተ ሚሶማ ጋሪ ተርገማ ጉድነ ጋሪ ተርገማ ይጆለን ከነለ ከራ ዳበታኒ ውጂ ወጀተኒ ሂን ጉደተኒ ሂን ሙደተኒ የቾ በርባዴ ውዱ አከነታ ይነቶለ ዩዝ ግሩፒ
adda adda irratti jaarre asitti shoot faaten ngida as dairy farmi fishery nakasijira iddo akka fuula dura akka ekoturizimitti angaisin demtutti itti fufsiisu fi kallatti nasitti kaanne itti deemaa jirru jechuudha. Dargaggeessi hojii dhabaa baay'eetu jira. Akka ganda keenyaatti hojii dhabaa baay'eetu jira. Warri timirtii xumuranii akkanaan ta'aa jiran baay'eetu jira. Isa kana immoo hojii isaanii dhabanii ta'aa jira waan ta'eef kun gorra dargaggeessi biyya keenyaa qabu biyya ofii kana dhiisee humna ofii biyya biraatti dhaqee biyya biraatti fixee biyya biraa misoomsuuf deema. Akkuma biyya kamiyyuu biyyi takka as keessa teennee hojjechuu dandeenyeeti biyyi teennes akkuma biyyoota kaawwanii guddachuu dandeetti biyya keenya jijjiiruu dandeenya ofiis jijjiiruu dandeenya maatii keenyas jijjiiruu dandeenya waan ta'eef. Miti waggaa 75 yeroo hanga'umti miti waggaa 10 yookaan 20 booda abjuu gaariin akka biyya kana jiru akkuma biyyoota guguddatanii biyyoonni bira paaspoortii baafataa akka biyya keenya seenanii fi biyyi keenya akka biyya fagoo mul'attutti. የኢትዮጵያን መልክዓ ምድር መጎብኘት የብዙዎች ህልም ነው። ኢትዮጵያ ሰፊ ስፍራ የያዙ መልክዓ ምድሮችና የተፈጥሮ ፓርኮች አሏት። ከአስደናቂ የደን ጣፎች ኩልል ብለው እስከጠሩ ንጹህ ሐይቆች ሁሉም አይነት እንስሳት በዚህ ይገኛሉ። ኢኮቱሪዝምን ማሻሻል እንዲሁም የብዝሃ ህይወት ጥበቃና አያያዝ የአረንጓዴ አሻራ ንቅናቄ ስራ ውስጥ ቁልፍ ቦታ አለው። በጣም ቆንጆ ነው። ብዙ ዱር እንስሳዎች ወደዛ ጋር ያያዩ ነው። ከ10 አመት በላይ ይሄን ቦታ ሳስጎበኝ ነበር። ብዙ ቱሪስቶች ወደዚህ መጥተው ይጎበኛሉ እና ብዙ ትሬኪንግ ይመጣሉ። እዚህ ከአንድ ቀን እስከ 10 ቀን ትሬኪንግ ማስከጃ ካምፖች አሉ፣ መንገድ አለ። ስለዚህ ብዙ ወፎች፣ ብዙ ዱር እንስሳ፣ ቀይ ቀበሮ፣ እንደዚህ ጃይንት ሞራት፣ ብዙ ነገሮች ይታያሉና እንደምታዩት ብዙ ሃይቆች አሉ። እዚህ አካባቢ መጎብኛ ብቻ ሳይሆን ይሄ ቦታ ትልቁ ጥቅምነቱ ለሀገራችን ኢኮሲስተም እዚህ አካባቢ ወይም ደግሞ ጎረቤቶቻችን ሀገር ውሃ የሚያገኙበት ከዚህ ቦታ ነው። አራና ፎረስት ውስጥ ነው ያለነው። ይሄ የሪራ ባምቡ ፎረስት ይባላል። ሁለት ባምቡ ፎረስት ነው፣ ባምቡ ወተርፎል ነው ያለው። አንዱ እዚህ ታች፣ አንዱ ይሄ ነው። በጣም ቅርብ ነው ለመንገዱ፣ ለቪሌጁም በጣም ቅርብ ነው። ብዙ ፏፏቴዎች አሉ አራና ፎረስት ውስጥ። ከዛ ውስጥ እነዚህ ናቸው። ይሄ ባምቡ ፎረስት ይባላል፣ ባምቡ ወተርፎል እንሉ አጎምኝ። ሌላኛው ይሄ ሃይጂኒያ ቢሲኒካ የሚባለው ነው፣ ወይም ደግሞ ኮሶ። ሃይጂኒያ ቢሲኒካ የሀገራችን ሜዲሲን ትሪ ነው። ለሆዳችን ሲያመን ወይም ደግሞ ሆዳችንን ለማጽዳት እንደ መድኃኒት ይጠቀሙበታል የኛ ሀገር ሰዎች እና እኛ አካባቢ ትላልቅ ሰዎች በድሮ ጊዜ ስቲል አሁንም ይጠቀሙበታል ለመድኃኒትነት፣ ሆዳቸውን ለማጽዳት። እንደዚሁም ብዙ እንደ ጥድ አይነት እንደገና ደግሞ ዘይባ አይነት ዛፎች እዚህ ውስጥ ይገኛሉ። እንግዲህ ይሄ ተፈጥሮ ለብዙ ነገር ይጠቅመናል። ያው አንደኛ ለኛ ሀገር የተመጣጠነ አየር ለማግኘት በጣም ጠቃሚ ቦታ ነው። እሱ ብቻም ሳይሆን ብዙ በዓለም ላይ የማይገኙ ዱር እንስሳዎች እዚህ አካባቢ ይገኛሉ። እንደ ባሌ ሞንኪ፣ አንበሳ፣ ወፎች እና ደግሞ ትላልቅ በሌላ ሀገር ላይ የማይገኙ ዛፎች እዚህ አካባቢ ይገኛሉ። ስለዚህ ጠቃሚነቱ ለዚህ ነው። በደንብ መጠበቅ አለበት በአግባቡ መሆንና ትኩረት ማግኘት አለበት ብዬ አስባለሁ በመንግስት።
በከተሞች ውስጥ አረንጓዴ ስፍራዎችን በማስፋፋትና ፓርኮችን በማቋቋም የአየር ብክለትንና ሙቀትን መቀነስ ይቻላል። የኢትዮጵያ የከተማ ግብርና ስራ የምግብና የምግብ ይዘት ዋስትናን ለማረጋጋት ከተነሳው የአረንጓዴ አሻራ እቅድ ጋር በጥብቅ የተሳሰረ ነው። ሀገሪቷ የከተማ ግብርናን በከተሞችና አዋሳኝ ቦታዎቻቸው በንቃት ስታስተዋውቅና ስታበረታታ ቆይታለች። ይህም ማህበረሰቡ ትኩስና ጠቃሚ ንጥረ ነገር ያለው ምርት እንዲያገኝ አስችሎታል። ለብዙዎችም የጎንዮሽ የገቢ ምንጭ ሆኗል። የጠቅላይ ሚኒስትሩ ቢሮ መናፈሻ ስፍራም በራሱ የከተማ የጓሮ አትክልት ቦታ ሆኗል። ቆስጣ፣ ጥቅል ጎመን፣ ሽንኩርትና የአመት ጎመን ወዘተ የመሳሰሉ ነገሮች። ይሄ አትክልቱ ሲደርስ ለዚህ ለግቢ ሰራተኛ በሳምንት ሁለት ቀን ይሸጣል። ለነሱ እንሸጣለን። እንደገና ደግሞ በወር አንዳንዴ ለ35 አዋቂዎች፣ ደካማዎች፣ ድሆች፣ ምስኪኖች ለነሱ ድጎማ ይደረጋል ያለ ሂሳብ ማለት ነው። በቃ እንደዚህ አድርገን ተክለን ሁሉን ነገር ምግቡን ስንሰጠው እያደገ ሲሄድ እሱን በቃ ለአሻራ ለብይታ ስለሚያምር እሱን በቃ እዩኝ ስለሚል በቃ በዚህ ስቴጅ ነው እንደወደ ያደረገኝ። በዚህ ስቴጅ ነው ለይፋዊ ጉብኝት ወደ ኢትዮጵያ የሚመጡ የክብር እንግዶችን በጠቅላይ ሚኒስትሩ ጓሮ ዛፍ መትከላቸው የማይቀር ተግባር ሆኗል። ይህም እያንዳንዱ የምድራችን ነዋሪ ለውጥን ለማምጣት የራሱን ድርሻ መወጣት እንዳለበት ስለሚታመን ነው። ትኩረት ተደርጎ ክትትል እየተደረገበት ጽዳቱም ከተተከለ በኋላም ያለው እንክብካቤ ፍሬ አፍርቶ ፍሬያማ እንዲሆን ያለውን ነገር ትኩረት ተደርጎ ከሌላው አንጻር ለየት ተደርጎ የሚሰራ ነው እና ትኩረታችንን በዛው ልክ እንደከቦታው ማጻር ትኩረት አድርገን የምንሰራበት ቦታም ስለሆነ ከሌሎቹ ቦታዎች የተለየ ነው ብዬ ነው ማስበው። የትልቆ ይራዛፍ ነው እና የተለያዩ ሀገር መሪዎችና ሚኒስቴሮች ለምሳሌ ከሩዋንዳ፣ ከሱዳን እና ሌሎችም ከተለያዩ ሀገራት የመጡና ይህን አሻራቸውን ያሳረፉበት። ይሄ ደግሞ ከሌሎቹ ለየት ያለ ነው። ሾላ ይባላል። ቀደም ብሎ የተተከለ ነው። ከነዚህ በፊት ቀደም ብሎ የተተከለ በሚኒስቴሮች የተተከለ ነው፣ በውጭ ሀገር ሚኒስቴሮች። ይሄ ደግሞ ከሌሎቹ ቦታዎች ለየት ያለ ነው። ክቡር ጠቅላይ ሚኒስትሩ ከልጆቻቸውና ከቤተሰቦቻቸው ጋር የተከሉት ነው። ባን የሚፈነጥቅና መነሳሳትን የሚፈጥር ንቅናቄ ነው። ይሄም ኢትዮጵያ ለዘላቂ ልማት ያላትን ቆራጥነት ያሳያል። ከአካባቢ ብክለት ነጻ የሆነ ነገን ለመገንባት ለሚፈልጉ ሌሎች ሀገራትም ኢትዮጵያ እንደ ምሳሌ ያገለግለች ነው። ሁላችንም የምድሪቱ ተንከባካቢዎች ነን። መኖር የሚያስችልና ቀጣይነት ያለው ዓለምን ለመጪው ትውልድ ማስረከብ የሁላችንም ሞራላዊ ግዴታ ነው። ስላዳመጣችሁኝ አመሰግናለሁ። አሁን ዘፈን መስፈን ታሪኩ መዘዙ ባለማወቅ በበከን ማባከን አሸሸ ሰበቡ ውጤቱ ወርዶ ተዋቅዶ ጣጣ ማስረከቡ ውዳትፉ በዋይናማ ወሳኙ ነገን ዛሬ ላይ መዛኙ ጀግናው ህዝብ አይዘናንቃ ይበላል አንደን